የአምላካችን የእግዚአብሔር ስም ብሩክ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። አሜን። የጌታ ኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጋሻችን ነው፣ መከታችን ነው። እግዚአብሔር ለአብርሃም ብቻ አይደለም ጋሻ፣ ለኛም መከታችን ነው። ከጠላት የምንመክተው በእግዚአብሔር ኃይል ነው። የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። ስሙ ከስሞች ሁሉ በላይ ነው። የክርስቶስ ኢየሱስ ስም ከስሞች ሁሉ በላይ ነው። ስሙም እንደሚፈስ ዘይት ነው ይላል። የክርስቶስ ኢየሱስ ስም እንደሚፈስ ዘይት ነው። ሃሌሉያ። ሰላም ለእናንተ ይሁን። የገባችሁ ያላችሁ ሰዎች የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ዓለምን ሁሉ የሚያልፍ ልብን ሁሉ የሚያልፍ አእምሮን ሁሉ የሚያልፍ ሰላሙን ኢየሱስ ሰጥቶናል። እኛ ሁላችን ይላል ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። እኛ ሁላችን በጸጋ ላይ ጸጋ የተሰጠን ህዝቦች ነን። ድርብ ጸጋ ማለት ነው። ክብር ለእግዚአብሔር ይሁን። ጸጋ በጸጋ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታችን ነው። ኢየሱስ ብቸኛ መድኃኒታችን ነው። የምንሰብከው ኢየሱስን ነው። ከፍ ከፍ የምናደርገው ኢየሱስን ነው። የእግዚአብሔር ዓላማ በክርስቶስ ኢየሱስ ዓለምን ለመጠቀለል ነው። እግዚአብሔር ዓለምን የሚጠቀልለው ብቸኛ መንገድ በኢየሱስ ክርስቶስ ብቻ ነው። ብቸኛ መድን፣ ብቸኛ መድኃኒት፣ እውነተኛ መምህር የሆነ እውነተኛ ሊቀ ካህናችን፣ የእምነታችን አዋራና ሊቀ ካህን ይላል። ማንም ሊፈታ ያልቻለውን ሰባቱን ማኅተመ ፈታ። የሞትና የሲኦል መክፈቻ በእጁ አለው። እርሱ የእግዚአብሔር ልጅ የናዝረቱ ኢየሱስ ነው። በዚህ ሁሉ ከወደደን ይላል ከታላቁ ፍቅሩ የተነሳ ከአሸናፊዎች እንበልጣለን ይላል። ኢየሱስ ክርስቶስ ጌታ ነው። አሜን። ሃሌሉያ። ስፍራ ሊያዘጋጅልን ሄደ። የእግዚአብሔር ልጅ የናዝረቱ ኢየሱስ ድንቅ መካር የሆነ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሆነው ለሰላሙን ፍጻሜ የሌለው ኢየሱስ ክርስቶስ ዛሬም ከኛ ጋር አለ። የሳለም ንጉሥ ኢየሱስ ከኛ ጋር አለ። የምንሰብከው ኢየሱስን ነው። የምንሰብከው ወንጌልን ነው። እኛ ሁላችን የወንጌል ማይበረተኞች ነን። እኛ ሁላችን የወንጌል አርበኞች ነን። ክብር ለእግዚአብሔር ይሁን። ታላቅ ሰራዊት ነን። እግዚአብሔር ከዓለም የለየን ከድቅድቅ ጨለማ ወደምደነቅ ብርሃን ያመጣን ሰዎች የእርሱን በጎነት እንድንናገር ምርጥ ትውልድ ነን። ተራ ህዝብ አይደለንም ወገን፣ ተራ ህዝብ አይደለም። የእግዚአብሔርን ቃል መስማት ተራ ህዝብ አይደለም። ተራ ህዝብ የእግዚአብሔርን ቃል አይሰማም። የእግዚአብሔርን ቃል የሚሰሙ ተራ ህዝቦች አይደሉም፣ ታላቅ ህዝብ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዛሬ የምናየው በመጽሐፍ ቅዱስ ክፍል የሚገኘው ምዕራፍ የዮሐንስ ወንጌል ምዕራፍ 6 ቁጥር 1 እስከ 7 እንደዚሁም ከ 8 እስከ 15 ነው፣ ግን እስከ 7 ድረስ ብቻ ያለውን አነባለሁ። ዘ ቡክ ኦፍ ጆን ዘ ጎስፕል ጆን ቻፕተር 6 ቨርስ 1 ስሩ 7 and 8 to 15, but
I will stress on 1 to 7. ክብር ለእግዚአብሔር ይሁን። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርዳዎስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ህዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም አይኖቹን አንስቶ ብዙ ህዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ለፈትኖ ይህን ተናገረ። ፊልጶስ ያንዳንዳቸው ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድራስ 5 የገብስ እንጀራ 2 አሳ ከያዘ ብላቴና የዚህ በዚያ አለ፣ ነገር ግን እነዚህን ለሚያዩ ሰዎች ምን ይሆናል አለው። እደግማለሁ ቁጥር 5 ላይ ኢየሱስም አይኖቹን አንስቶ ብዙ ህዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህን እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ለፈትኖ ይህን ተናገረ ይላል። የስብከቱ ርዕስ ራሱ ሊያደርግ ያለውን ያውቅ ነበርና ይላል። አሜን። ክብር ለእግዚአብሔር ይሁን። አሜን። ጌታችን ትጸልያለች፣ እንጀምራለን። ሰማይ ምድር ጌታ አባቶ ክብር ሁሉ ላንተ ይሁን። አሜን። ዳንተ ያለ በሰማይ በምድር ማንንም የለምና አንተ ብርቱ ወዳጃችን ጌታ እግዚአብሔር ሆይ ስንጠራራ ያሻችን እንዳንተ ያለ ወዳጅ ለነና ክብር ሁሉ ላንተ ይሁን። አንተ አባት ነህ፣ አንተ ወዳጅ ነህ፣ አንተ ደራሽ ነህ ጌታ ሆይ ክብር ተመስገን። አስስገን ደቂቃው ስለክለን ጌታ ሆይ ልትሰራ የፈለክ ለገር የራሴ አላማና የራሴ ፈቃድ አለ። በክርስቶስ ኢየሱስ ፈቃድ አለመከልከል ይለቀቅ ይፈጸም። በላይ በሰማይ የተወደደ ያንተ ፈቃድ በክርስቶስ ኢየሱስ የተፈጸመ ይሁን። ፍጻሜን ያገኘ ይሁን። የልቤን ተናገር። አቤቱ የልቤን ተናገር። ልብ ትርታን ጌታ ሆይ ለትውልድ ሁሉ የሚያዳርስ መንፈስ ቅዱስ ይለቀቅ። በኃይልና በስልጣን አባቶ ሆይ ጥበብን ሁቀትን በኢየሱስ ክርስቶስም የልብን ፈቃድ ልታስተምረን ጌታ ሆይ መንገድን ልታስተምረን አባቴ ሆይ የምትፈልገውንና የምታስበው ነገር በዚህ ስኬድ ደቂቃ ውስጥ በልቤ ውስጥ ያለ በልባችን ውስጥ አስቀምጥ። አሜን። ይህንን የሚከላከል ይህንን የሚጠላ ይህንን የማይፈልግ ሰይጣን የጽድቅ ሁሉ ጠላት የክፋት ሁሉ መሰረት በጌታችን መድኃኒታችን በኢየሱስም ከስር መሰረቱ የተገለበጠ ይሁን። አሜን። ክብር ይገለጥ። አሜን። ጌታ ሆይ ቃልን ተናገር። አሜን። ሰሚዎቹ ጆሮአቸው መንፈሳዊ ጆሮአቸው ልባዊ ጆሮአቸው የተከፈተ ይሁን። አሜን። አምላካችን አባታችን በዚህ ሲገድ ደቂቃው ስትናገር ለራሴ ክብር እንደ ፈቃድ ይሁንም ብቻ በክርስቶስ ኢየሱስ ተናገር። አሜን። ወንደምን እርዳ። አሜን። በኢየሱስም እንዳፊያት። አሜን። የቃል ደጆችና በሮች በክርስቶስ ኢየሱስም የተከፈቱ። አሜን። ቃል ይለቀቅ። አሜን። ቃል ይለቀቅ። አሜን። የሰማይ የምድር ጌታ አባቶ ሆይ ቃል ሲመጣ ቃል ጌታ ሆይ የሚተክለውን የተከለ የሚነቅለውን የነቀለ የሚሰራውን የሰራ የሚያፈርሰውን ያፈረሰ እንዲያልፍ በጌታ በኢየሱስ ፈቅደናል። አሜን። በፈቃድ ውስጥ በሐሳብ ውስጥ ገብተን የልብን ፈቃድ የልብን ሐሳብ ምኞት ብቻም ሳይሆን ጌታው አሜን ተቀብለን ያንተን ሐሳብ ያንተን ፈቃድ ልናሰማራ ካንተ ጋር ተስማምተናል። አሜን። በኢየሱስ ክርስቶስም በላይ በሰማይ የተወደደ የልብ ፈቃድ አሁን በዚህ ሰከንድ ደቂቃ ውስጥ ይፈጸም። አሜን። በጌታ በኢየሱስ ክርስቶስ ስም አሜን። አሜን። የእግዚአብሔር ስም ብሩክል ጌታ ኢየሱስ ክርስቶስ ይባርክሽ። አሜን። ክብር ለእግዚአብሔር ይሁን። አሜን። ምን ይላል በዚህ ስፍራ ላይ የዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ምን ብሎ ይናገራል? ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። አብዛኛው የኢየሱስ ክርስቶስ ነገር በገሊላ ባህር ላይ ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር በተስፋ ቃል ባለበት ስፍራ ላይ ነው ስራውን የሚሰራው። ክብር ለእግዚአብሔር ይሁን። እግዚአብሔር ከክዳኑ ህዝብ ጋር ነው። ሃሌሉያ ሃሌሉያ። አሜን። እግዚአብሔር ቃል ክዳኑን ካደረገ ህዝብ ጋር ነው ክዳኑን የሚፈጽመው። የክዳኑን ህዝብ ሊያገልግል መጣ ኢየሱስ። ክብር ለእግዚአብሔር ይሁን። ሃሌሉያ። ወደ ገሊላ ባህር ማዶ ተሻገረ ይላል።
ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ሰው ለ እግዚአብሔር ምን ያደርጋል ይሻገራል ክብር ለእግዚአብሔር ይሁን አሜን እግዚአብሔር ካንደ ስፍራ ሰውን ፍለጋ ነው መሻገረው ክብር ለእግዚአብሔር ይሁን መሻገር ምንድነው የሆነ ነገር ማቋረጥን ነው የሚያመለክተው ተሻግሮ ግን ይሄ የእግዚአብሔር አላማ የጌታ ኢየሱስ ክርስቶስ አላማ ሰው ለመርዳት ነው ክብር ለእግዚአብሔር ይሁን ሰው ለማገዝ ነው ሰው ለመዳን ሰው እንዲድኑ ለማድረግ ነው ዋናው አላማ የእግዚአብሔር ልጅ የናዝረቱ ኢየሱስ ክርስቶስ የመጣው የጠፋውን ሰው ሊፈልግ ነው ከኤደን ገነት ተባረረውን እንደ እግዚአብሔር አምሳልና እንደ እግዚአብሔር አምሳልና ኢሜጅ የተፈጠረውን ሰው ከአዳም ከኤደን ገነት የተባረረውን አዳምን ወደ ገነት ለመመለስ ነው ትልቁ ሚሽን የጠፋውን ሰው እንድመለስ ነው ለዛ ነው ጌታ ኢየሱስ ክርስቶስ ከሰማይ ሰማያት መጥቶ ከድንግል ማርያም ወልዶ ተወልዶ ስጋ ለብሶ እንባሪያ መልክ መስሎ በዚህ ዓለም ላይ ምድር ላይ ተመላለሰው ዋናው ዓላማው ለሰው እግዚአብሔር ትልዩ ትኩረት እንዳለው ነው የሚያሳየው እግዚአብሔር ለሰው ትልዩ ክብር ልዩ ክብር አለው እግዚአብሔር ለሰው ልጅ ልዩ ክብር አለው ለሰው ልጅ ዋጋ ሰጠ እግዚአብሔር ነው ሰዎች ግን ለሰዎች ዋጋ አይሰጡም እግዚአብሔር ግን ከሰማይ ሰማያት መጥቶ ለሰው ዋጋን ቫልዩ የሚሰጥ አምላክ ነው የምናመልከው አምላክ እግዚአብሔር ለሰው ቫልዩ የሚሰጥ አምላክ ነው ለሰው ዋጋ የሚሰጥ ነው የሰውን ኪሎ የሚመዝን ነው አሜን ሃሌሉያ ሰውን አቃልልም እግዚአብሔር ለሰው ሰውን የሚወድ ነው በርግጥ በእውነት ትክክለኛ አባት ትክክለኛ አምላክ እግዚአብሔር ነው ሃሌሉያ በእውነት ሰውን የፈጠረ ሰውን የሚወድ እንደ እግዚአብሔር ያለ ማንም የለም አሜን ከዚህ የተነሳ ሰውን ለመርዳት የማደርገው ነገር የለም ሰውን ለመርዳት እግዚአብሔር ያላደረገው ነገር የለም የሰው ልጅ ከጠፋ ጀምሮ ለማዳን እግዚአብሔር ያልተጠቀመበት መንገድ የለም ያልተጠቀመበትም ዓላማ አልነበረ እግዚአብሔር ብዙ መንገድ ተጠቅሟል በመጨረሻ ደግሞ በልጁ በክርስቶስ ኢየሱስ መጣ አሜን ክብር ለእግዚአብሔር ይሁን ይህ ማለት እግዚአብሔር ለሰው ልጅ ልዩ ትኩረት አለው ልዩ ቫሉ አለው እግዚአብሔር ልዩ ቫሉ ለሰው ልዩ ትኩረት አለው ለሰው ልዩ ክብር አለው ሰው ግን የሰውን ክብር ይገፋል እግዚአብሔር ግን የጠፋውን የሰውን ክብር ለመፈለግ መጣ ሰው ነው ወደ ቦታው ለመመለስ እግዚአብሔር ለክብር ነው የፈጠረን እግዚአብሔር እንድንገዛኝ እንድንገዛ አይደለም የፈጠረን እግዚአብሔር በኤደን ገነት ነው የፈጠረን እግዚአብሔር በሞላ ነገር ውስጥ ነው የፈጠረን ሁሉ ነገር ባለበት ስፍራ ሰውን ፈጥሯል እግዚአብሔር መጀመሪያ ላይ ለሰው ትልቅ ነገር አለው ሰው በራሱ ፈቃድ ነው የወጣው ተበለ እግዚአብሔር ይሁን አሜን እግዚአብሔር ወገኔ እግዚአብሔር ቫሉ አለው ቫሉ አለው እግዚአብሔር ለሰው በጣም የምጠነቀቅ አምላክ ነው ለሰው በጣም የምጠነቀቅ በጣም ኢገር የሆነ በጣም አምቢሽየስ የሆነ ሰው እንዳይጠፋ የማይፈልግ እግዚአብሔር ነው እግዚአብሔር የጠፋውን ለመፈለግ አንዲያ ልጁን እስከመሰደ ድረስ ዓለምን እንድወደው አለ ዓለምን ወደደው እኮ ሰውን ወደደ ነው በዘላለም ፍቅሩ ነው እግዚአብሔር የወደደን ሰው ስላልገባ ነው እግዚአብሔር ሰውን ይወዳል ክብር ለእግዚአብሔር ይሁን ጥያቄ የለውም እግዚአብሔር ለሰው ፍቅር ነው እግዚአብሔር ፍቅር ነው ፍቅሩን ደግሞ ለመጀመሪያ ለሰው ነው ያሳየው ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ከዚህ የተነሳ የጥብርያዶስ ባህር ነው ይላል በበሽተኞች ያደረገው ምልክት ስላዩ ብዙ ህዝብ ተከተሉት ክብር ለእግዚአብሔር ይሁን ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ በሽተኛ ወደ እርሱ ሄዶ ይፈወሳል እግዚአብሔር ሰውን ከበሽታ ጋር አልፈጠረም መጀመሪያ ሰው ሲፈጠር ከበሽታ ጋር አልተፈጠረም ከዚህ የተነሳ ጌታ ኢየሱስ ክርስቶስ ምን አደረጋል በሽተኞችን ይፈውስ ነበር ክብር ለእግዚአብሔር ይሁን ለምን ሰዎች ይፈወሳሉ ብለ ብዙ ሰዎች ጥያቄ ይጠይቃሉ ሰዎች የግድ መፈወስ አለባቸው ማንም ሰው ፈውስ ይፈልጋል ወደንም ጠላ ፈውስ ሁሉም ሰው ይፈልጋል ክብር ለእግዚአብሔር ይሁን
ኢየሱስ ጌታ ነው። አሜን። ኢየሱስም ወደ ተራራ ወጣና ከዚያ ከደቀ መዛሙርቱ ጋር ተቀመጠ ይላል። ሁልጊዜ ከፍ ባለው ስፍራ ላይ ይቀመጣል። ምክንያቱም እንድታይ ማለት ነው። ታይቶ ሰው ለማዳን ነው። ኢየሱስ ጌታ ነው። አሜን። ሰዎች ታይቶ ሌላውን ለማጥፋት ነው። ሌላውን ለማሰወር ነው። ጌታ ኢየሱስ ክርስቶስን በተራራ ላይ የሚወጣ ሰው ለማዳን ነው። ሰዎች በትክክል መድኃኒትን እንዲያገኙ ነው። መድኃኒት ሰውን እንዳመልጥ አድርጎ ነው። ጌታ ኢየሱስ ሃሌሉያ። ብዙ ህዝብ ተከተሉት ይላል። የአይሁድ ባህልም ፋሲካ ቀርቦ ነበር ይላል። ኢየሱስም አይኖቹን አንስቶ ብዙ ህዝብ ወደ እርሱ ሲመጣ አየና፣ ብዙ ህዝብ ወደ ኢየሱስ ሲመጣ ነበር። ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። የመፍትሄ ባለቤት ሰውን ሲጠይቅ መጠየቅ ያለበት እሱ ሲጠይቅ እነሱ ምን መልሳላቸው? ሰው ናቸው። በሰውነታቸው ውስን ናቸው። እምነታቸው ውስን ነው። አቅማቸው ውስን ነው። መንፈስ ቅዱስ ደግሞ በእነሱ ላይ አልወረደም። እነሱ ሲጠይቁ ራሱ ግራ ይገባቸዋል። ራሱ ይህን የጠየቀው ራሱ ሊያደርግ ያለውን ያውቅ ነበርና ይላል። እግዚአብሔር ሲጀመር ጥያቄ አይጠይቅም። ጥያቄ ከጠየቀ ግን ሊያደርግ ያለውን ነገር ያውቃል። ፈተና ሲያመጣ ሊያደርግ ያለውን ነገር ያውቃል። መልካም ነገር በፊት ለፊታችን እያለ መጥፎ ነገር ሲያጋጥም ጌታ ሊያደርግ ያለውን ያውቃል። ክብር ለእግዚአብሔር ይሁን። ከወዴት እንገዛለን? ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ ያንዳንዳቸው ትንሽ ትንሽ እንኳ እንዲበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። የ200 እንጀራ እንኳ ትንሽ ትንሽ ብቻ አለ። የሰው ነገር ምንድነው? ትንሽ ትንሽ እንኳ አለ። የሰው አቅምን ለማሳየት ነው። ትንሽ ትንሽ አይበቃቸው ማለት። ከደቀ መዛሙርቱ አንዱ የስሞን ጴጥሮስ ወንድም እንድሪያስ 5 የገብስ እንጀራና 2 አሳ ያዘ። ብላተና በዛ አለ። ነገር ግን እነዚህን ለሚያይሉ ሰዎች ይምን ይሆናል አለው። እንድራስ ደግሞ ምን ያዘ? 1 ብላቴና 2 አሳና 5 እንጀራ ያዘ ሰው ነበር። ከዛ ለዚህ ሁሉ ምንድነው ብለው ነው ለዚህ ሁሉ ምን ይሆናል ብለው ነው ያሰቡት። ክብር ለእግዚአብሔር ይሁን። ኢየሱስም ሰዎቹን እንዲቀመጡ አድርጓል። ብዙውን ጊዜ ማለት ነው የኢየሱስን ትእዛዝ መጠበቅ አስፈላጊ ነው። ትእዛዙን ሁልጊዜ መታዘዝ አለብን። በጥንቃቄ ትእዛዝ የሚፈልግ አምላክ ነው። ምንም ነገር ሳይኖር ምን አላቸው? ኢየሱስም ሰዎችን እንዲቀመጡ አድርጎ አለ። ቁጭ በሉ ካለ የሆነ ነገር ሊያደርግ ነው ማለት ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ቁጭ በሉ ካለ የሆነ ነገር ሊያደርግ ነው። ቅርታ። ክብር ለእግዚአብሔር ይሁን። ጌታ ሊያደርግ ያለውን ያውቃል። ጌታ ሊያደርግ ያለውን ስለሚያውቅ ሰዎች እንዲቀመጡ አድርጓል። ወንዶችም ተቀመጡ፣ ቁጥራቸው 5000 የማይል ነበር ይላል። ኢየሱስም እንጀራውን ያዘ አመስግኖም ለደቀ መዛሙርቱ ሰጠ። ያ 5 እንጀራና 2 አሳ ምን ሆነ? በማን እጅ ገባ? በእግዚአብሔር እጅ። ሁሉን በምችል እግዚአብሔር እጅ ገባ። ያ የሰው ነገር ትንሽ የተባለው የሰው ነገር ለዚህ ሁሉ ህዝብ ይሄ ምን ያህል ነው የተባለው የሰው ነገር፣ ጌታ ኢየሱስ ክርስቶስ ምን አደረገ? መጀመሪያ ሰዎችን ቁጭ አደረገ። እግዚአብሔር እኮ ዝም ብሎ ሰውን ቁጭ አድርጎ
በተስፋ ሰው ነው የሚገል አምላክ አይደለም። እግዚአብሔር ዝም ብሎ ተስፋ ሰጥቶ ምንም ነገር ሳደርግ የምመለስ አምላክ አይደለም። ደመና መጥቶ ጠቅሮ ሳይዘንብ እንደማይቀር ጌታ ኢየሱስ ክርስቶስም የምሰራው ነገር የሆነ ነገር ልሰራ ነው። ያ ትንሽ ነገር ያዘና አመሰገነ ይላል። ኢየሱስም እንጀራውን ያዘ አመስግኖም ለደቀ መዛሙርቱ ሰጠ ይላል። ደቀ መዛሙርቱ ለተቀመጡ ሰዎች ሁሉ ስጧቸው አለ። ለነዚህ ሰዎች ሁሉ ስጧቸው አለ። እንደም ተሻምቶ ቆይ ጨርሳለሁ እኮ 1 2 3 4 ሰው 5 ሰው ራሱ አይበቃም። እንኳን 5000 ሰው ነው ራሱ አይበቃም። ይሄ ነገር ይሄ ምንድነው? በሰው አይምሮ በጣም ከባድ ነው። ግን አምላካዊ ትእዛዝ ነው። ለተቀመጡ ስጧቸው አለ። ተጠገቡም በኋላ ይላል ደቀ መዛሙርት አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ ያከማቹአለ አላችሁ። ስለዚህ አከማቹ። ከበለቱም ከአምስቱ የገብስ እንጀራና የተረፈው ቁርስራሽ 12 መሶብ ሞሉ። 12 መሶብ። ከዚህ የተነሳ ሰዎች ኢየሱስ ያደረገው ምልክት ባዩ ጊዜ ይህ በእውነቱ በእውነት ወደ ዓለም የሚመጣው ነብይ ነው አሉ። ይህ ምንድነው? ጌታ ኢየሱስ ክርስቶስ ታላቅነቱን ለመግለጥ ነው። ለካ ጌታ ኢየሱስ ክርስቶስ ባለበት ስፍራ የነገሮች መብዛት አይደለም፣ የነገሮች ጥቂት መሆን አይደለም። ጌታ ኢየሱስ ክርስቶስ ከኛ ጋር ከሆነ በቂ ነው። አሜን። ሃሌሉያ። ትንሽ ነው የምንለው ሰው ይሄ ምንም አይደለም፣ ይሄ ከእጅ ወደ አፍ አልፍም፣ አንድ ቱማው ዝላሉ፣ ከእጅ ወደ አፍ ይሄ አልፍም፣ ትርፍ የሌለው ነገር ነው የማንለውን ነገር ለእግዚአብሔር ስንሰጥ እግዚአብሔር ይባርካል። አሜን። የበረከት አምላክ የበረከት ሁሉ ምንጭ እግዚአብሔር የኛን ነገር ሲባርክ የኛ ነገር ትርፍ ነው የሚሆነው። አሜን። ብቻ ትንሹ ነገራችንን እግዚአብሔር ይባርከው። አሜን። ዛሬ ትንሽ ነው የምትሉት ነገር ምንድነው? የኔ ደሞዝ በቂ አይደለም፣ የኔ ኑሮ በቂ አይደለም፣ የኔ ቤት በቂ አይደለም የምትሉት፣ የኔ ነገር በቂ አይደለም የምትሉት፣ የእግዚአብሔር ልጅ የናዝረቱ ኢየሱስ የእናንተን ነገር ይቆጣጠር እንጂ ትርፍ ነው የሚሆነው። ኢየሱስ ብቻ ከእናንተ ጋር ይሁን። ጥቂቱን ነገር እግዚአብሔር ከባረከ ብዙ ያደርጋል። እኛ ብዙውን ጊዜ በቁጥር ነው የምናምነው። እግዚአብሔር ግን ትንሹን ቁጥር ትንሹን ስለት ሐሳቡን ብዙ ያደርጋል። አሜን። ብዙን ጊዜ የምንቸገረው ምንድነው? የኛ ነገር ስላልተባረከ ነው። እውነተኛ በረከት ስላላገኘን ነው። የእግዚአብሔር ልጅ የናዝረቱ ኢየሱስ ክርስቶስ ግን የኛን ነገር ከያዘ እሱ ይባርካል። አሜን። የኛን ነገር የሚይዝ እግዚአብሔር ይሁን። የእናንተን ነገር የሚይዝ እግዚአብሔር ይሁን። አሜን። ትዳራችሁን ለእግዚአብሔር ስጡ። አሜን። ልጆቻችሁን ለእግዚአብሔር ስጡ። ገንዘባችሁን ለእግዚአብሔር ስጡ። እግዚአብሔር ባርክልኝ በሉት። ገንዘብ ስትቀበሉ እግዚአብሔር ባርክልኝ በሉት። ቼኩ ላይ እጃችሁን ጭናችሁ ጸልዩ፣ እግዚአብሔር እንድባርክ። ገንዘቡ ላይ እግዚአብሔር እንዲባርክ፣ ደሞዛችሁ ላይ እጃችሁን ጭናችሁ ጸልዩ። በእውነት እግዚአብሔር ይባርካል። አሜን። ቃሉ እንደዛ ነው የምለው። ከቃሉ ወደ ግራም ወደ ቀኝም አንልም። የምናመልከው አምላክ የበረከት አምላክ ነው። አሜን። እንደዛ ስናደርግ የተትረፈረፈ ህይወት ነው የምንኖረው። አሜን። ክብር ለእግዚአብሔር ይሁን። አሜን። እስቲ ለእግዚአብሔር እናሳየው። ያለችውን ትንሽ ነገር ለእግዚአብሔር ንስጠው። እግዚአብሔር ባርካል። አሜን። ለበረከት ያደርጋል። አሜን። ለኛ የማይበቃ ለዓለም ሁሉ እንዲበቃ ያደርጋል። ትክክል። ለኛ የሚበቃ የማይመስል ለዓለም ሁሉ እንዲበቃ ያደርጋል እግዚአብሔር። አሜን። ሃሌሉያ። በእውነተኛ በረከት ስላልተባረክን ነው የምንጨነቀው።
ክብር ለእግዚአብሔር ይሁን። አሜን። ዛሬም እግዚአብሔር እንን ታምራት በህይወታችሁ ሊደግም ይችላል። የእስራኤል አምላክ የታምራት አምላክ ነው። ጌታ ሊያደርግ ያለውን ያውቃል። አሜን። አሜን። ጌታችን ተቀጥላለች። ክብር ለእግዚአብሔር ይሁን። አሜን። አሜን። ደስ ይላል። አሜን። ጌታ ስም ይባረክ። ጌታ ሊያደርግ ያለውን ያውቃል። አሜን። ብሎ እግዚአብሔር ቃሉን ላከለ። እንግዲህ እግዚአብሔር ሊሰራና ሊያደርግ ያለውን ከዚህ በኋላ ያውቃል ማለት ነው። አሜን። ለእያንዳንዱ ሰው ልጅ ሲጀመር ሰው ልጅ ሲፈጠር ራሱ እግዚአብሔር ለፈጠረበት አላማ ምንድነው? ለክብሩ ነው። የሰው መንገድ አንዳንድ ጊዜ ተወላግዶ የተለያየ ነገር ውስጥ ከውድቀት በኋላ የሰው ነገር ተበላሸ እንጂ የሰው ቅርጽ የተበላሸ በኃጢአት ምክንያት ነው። የሰው ቅርጽ ሲፈጠር ሰው በእግዚአብሔር ምሳሌ ነው የተፈጠረ እና ብዙ ጊዜ ሰው ምንድነው የሰውን ነገር ሁሉ የሚያደርገው ማለት ነው እግዚአብሔር ብቻ ነው። አሜን። እና የሰውን ቅርጽ የሚያጠፋ የሰውን ነገር የሚያጠፋ ምንድነው የኃጢአት ነገር ነው። የኃጢአት ነገር ብዙ ጊዜ ምንድነው ኃጢአት ያለበት ቦታ ብዙ ጊዜ ይግራለ። ኃጢአት የማበላሸት ነገር አለ። እግዚአብሔር ግን ይህንን ሁሉ ማለት ነው ይህንን እንደ ትልቅ ነገር በእግዚአብሔር ፊት ግን ነው የሚታየው። ብዙ ጊዜ እግዚአብሔር የማይፈልገው ምንድን ነው ኃጢአት ያለበት ቦታ፣ እግዚአብሔር የማይፈልግበት ነገር። እግዚአብሔር ቅዱስ ነው። በዛ ቦታ በማይሆን ነገር ውስጥ የሚገርም ነገር ግን እግዚአብሔር ግን አንድም ቅዱስ ሆኖ ሳለ ያንን ኃጢአት ከሰው ላይ ለማንሳት ዝቅ ብሎ ሰው መስሎ እንደ ሰው ሆኖ ክብሩን ጥሎ ወደዚህ ምድር መጣ። ደስ ይላል። ፍቅር እኮ ነው እንደዛ ያደረገ። እና በዛ ቦታ ምግብ ሰዎቹን ከፍ ባለ ላይ አሁን አንድ ልቤን የነካ ነገር ከፍ ያለ ነገር ላይ ሆኖ ጌታ ኢየሱስ ብዙ ህዝብ ወደ እሱ ሲመጣ አየ። በዚህ ውስጥ ማለት ነው የሚመጡ ሰዎች ውስጥ ማለት ነው የተለያየ ችግር ነበራቸው እነዛ ሰዎች ማለት ነው። እነዛን ሁሉ እግዚአብሔር የሰውን ልብ ነው የሚያየው። እንግዲህ የሰው ፊት ሳይሆን የሰው ቁጥሩ ብዛት ሳይሆን እሱ እኮ እዛ ጋር ያለ አቤት ጉድ እኮ ነው፣ ብዙ ሰው እኮ ወደ እኔ እየመጣ ነው፣ አቤት ስንት ነው ቁጥሩ ልኝ ምናምን አላለም እኮ። በሰው ልብ ውስጥ አለ ብዙ ችግሮችን ይቆጥር ነበረ። የሰውን ችግር ነው እያየ የነበረ። የሰውን ልብ ርቀት ነው እያየ የነበረ። የሰውን በሽታ፣ የሰውን ችግር፣ የተለያየ ነገር ነው በሰው ውስጥ ይመለከት ነበረ። ሰዎቹ ብዙ ጊዜ ማለት ነው ቶሎ ብሎ የሚበርዱ ምንድነው ፊት ፊት አይቶ ነው፣ እሱ ግን ልብ አይቶ ነው። ደስ ይላል። ሰማይ አምላክ ይባረክ። አሜን። እና ሰው ልብ ውስጥ ነው የተመለከተ። እና እነዚህ ሰዎች ምንድን ናቸው? ራቢ እንደነበራቸው ማለት ነው። ምንድን ነው እነዚህ ሰዎች እኮ ብዙ መንገድ የተጓዙ ሊሆን ይችላል እኮ። እነዚህ እኮ ጌታ ኢየሱስ ክርስቶስ ይናገኛል ብሎ ሳይበሉ የመጡም እኮ ሊሆን ይችላል እኮ፣ አልተጻፈም እንጂ። እና ራቢም ነበራቸው ማለት ነው። ምግብም ያስፈልጋቸዋል ማለት ነው በዛ ሰዓት ውስጥ ማለት ነው። ስለዚህ ጌታ ኢየሱስ ከፈወሰ በኋላ ራሱ ማለት ነው ፈውሱን ካደረገ በኋላ ብዙ ሰዎች ከችግራቸው ከተፈቱ በኋላ እንደዚህ አለቃቸው ብሎ ወሰነ እግዚአብሔር ልጅ ኢየሱስ። እንዴ ሲባል በዚህ በኩል በቃ የፈውሱ ነገር ይበቃዋል፣ ተፈውሰዋል፣ በቃ በቂ ነው። ምንም ሳይበሉ ወደ ቤታቸው እየተንገዳገዱ እየወደቁ እየተነሱ ቤታቸው ይድረሱ አላለም። በሁሉ በቂ በሁሉ ሙሉ ሆኖ ወደ ቤታቸው እንዲመለሱ ሙሉ ጌታ ዛ ነበረ። የጌታ ስም ይባረክ። ስለዚህ ምን አደረገ? የሚያስፈልጋቸውን ለስጋቸው የሚሆንም ምግብ ሲሰጣቸው ነው የምናየው። እሱ ብቻ እኮ አይደለም የተረፈ የተራራፍረፈ ቃሉ እንደተናገረ ማለት ነው ተረፈ። በቃ ጌታ ኢየሱስ ያለበት ነገር ማለት ነው ይተርፋል። እኔ አንዳንድ ጊዜ ዝም ብዬ እንደ በቃ ጌታ ኢየሱስ የሁሉንም ነገር ይዘዋል፣ የመጨመርም ነገር ይዘዋል። እንግዲህ የመጨመር ነገር ካለ ጌታ አለ ማለት ነው። የመቀነስ ነገር ካለ ግን ጌታ የለም ማለት ነው በዛ ቦታ። ምክንያቱም ሰው ከእግዚአብሔር ክብር እየጎደለ ሲል ምን ይላል? ሰው ሁሉ ኃጢአት ሰርቶ በነበረ ጊዜ እግዚአብሔር ክብር እንደጎደለ ነው እግዚአብሔር ቃል የሚናገረው። እና ሰው ኃጢአት ከሰራ ከእግዚአብሔር ነገር ከእግዚአብሔር ሙላት ከእግዚአብሔር ሀሳብ ይጎላል ማለት ነው። ወገኖቼ ዛሬ እግዚአብሔር ወደ እናንተ መጥተዋል። ደስ የሚል እግዚአብሔር ልጅ ኢየሱስ ሙሉ እናንተ ቤት አለ። ስለዚህ እናንተ ነገር አይጎልም። ከእግዚአብሔር ጋር እስካላችሁ ድረስ የሚጎል ነገር አይኖርም፣ የሚሞላ ነገር እንጂ። እንኳን የራሳቸው ለሌላ ትተርፋላቸው። እንድሪያስ ለራሱ ብቻ ለጓደኞቹ ብቻ የሚበቃውን ነገር እከሌ እከሌ አለ ምናምን ብሎ ቆጥሮ ነው እዛ ጋር የሚገኙ ነገር ማለት የሚገኙ ሰዎች ይበቃቸዋል ብሎ አይደለም። እግዚአብሔር ግን እንደዛ አይደለም። የሰው ነገር ልክ አለ። እግዚአብሔር ግን ልክ የሌለ ወደር የሌለ ስፋቱ፣ ጥልቀቱ፣ ርዝመቱ እንደ እግዚአብሔር ያለ ማንም ስለሌለ ሁል ጊዜ በእግዚአብሔር እጅ የምታገኙ በረከትና ሰላም ጤና
ስባትና ረዝመቱ ልክ የለው ወደር የለው የጌታ ስም ይባረክ አሜን ስለዚህ ጌታ ማምለካችሁ ጌታ መከተላችሁ አትጸጸቱ አሜን በቃ ቀጥሉት ጌታ ብስተባርካችሁ ወገኖቼ ቀጥሉት ከጌታ ጋር ያላችሁ ነገር ይበዛል አሜን በቃ የበዛ ይሄዳል የጨመረ ይሄዳል ይተርፋል ደሞ ደስ የሚል ነገር ከተረፈ በኋላ ራሱ ማለት የተረፈውንም ቆሰብስቦ አለ yes በቃ ዝም ብሎ ተበልቷል ምናምን በቃ ረግጦ ተደፍቶ እንዲሄድ ትራሽ ውስጥ እንድጣል ምናምን አላለም እኮ አንሱት አለ ከዛ በኋላ ተሰፈረ ተመዘነ ስንት ሆነ 12 መሶብ 12 መሶብ ተነሳ አምስት እንጀራና ሁለት አሳ እንደዚህ ሲሆን አይገርምም ይሄ ሁሉ ህዝብ በልቶ ማለት አርፎ ኢየሱስ ክርስቶስ ያለበት እንደዚህ ነው አሜን ክርስቶስ ጋር ካላችሁ ታተርፋላችሁ አሜን አዎ ዘሶች ወደ ጌታ ከመጣው ነው እንደዛ አደረኩ እንደዚህ ሆንኩ ምናምን ሆንኩ እንደዚህ ሆንኩ አዎ እንደዚህ ሆንከ ልክ ነህ ለምን መሰለህ ወደ ጌታ ስትመጣ ሁሉ ነገር ይታደሳል አሜን ወደ ጌታ ስትመጣ ድሮ የሚወዱ ሰዎች ከጠሉ የሚወደድ የጌታ ነገር አንተ ውስጥ ስለገባ ነው አሜን የጌታ ስም ይባረክ አሜን በቃ አሁን ግን ስላመንኩ ቤተሰቦቼ ጠልቶኛል ድሮ ፍቅር ነበር ይወዱኝ ነበር አስሬ አይኔ አይኔን ያዩ ነበር አሁን ግን አይኔ አፈር ብሎኛል በቃ እንደዚህ ብሎ አባቴ እንደዚህ ያለ እናቴ እንደዚህ ብሏል ብለ የምታስብ ካለ ከእናት ከአባት የሚበልጥ የምጠቃጋ ኢየሱስ አለልክ አሜን ኢየሱስ ክርስቶስ ጌታ ነው አሜን ወንድሜ አትጨነቅ ክርስቶስ አለልክ አሜን ጌታ በቀኝ ነው አለ ስለዚህ ያለ አልታወቅም አለ ጌታ በቀኝ ነው ጌታ በቀኝሽ ነው እቴ ወይ አትጨነቅ ምክንያቱም ሁሉ ጊዜ ማለት ሊያስጨንቅ የሚመጣ ነገር ጌታ ኢየሱስ ክርስቶስ ምንድነው ከፊት ለፊት ሲያነሳ ይሄዳል አሜን ስለዚህ እነዚህ ምን አደረገ ጌታ ኢየሱስ ክርስቶስ አበላቸው አጠጣቸው ፈወሳቸው ቀና ብሎ ነው የሄዱት ወደ ቤታቸው ወደ ሰፈራቸው ወደ አገራቸው የጌታ ስም ይባረክ ስለዚህ ወደ ጌታ ይመጡ ሁሉ ማለት ምንድነው የባከኑ ጥቅም እንደሌሉ በቃ በሰዎች ፊት ሁሉ የተጣሉ የተረሱ ይመስላሉ አንተማ የተረሳ አይደለህም በእግዚአብሔር መዝገብ ውስጥ ስም ይገብቷል የጌታ ስም ይባረክ በቃ በእግዚአብሔር መዝገብ ቤት ሁሉ ያለ ይረሳል እንዴ አይረሳም ስለዚህ አንተ ነገር በእግዚአብሔር መታሰቢያ ውስጥ ይገብቷል አሜን እና ስለዚህ አትረሳም ሁሉ ጊዜ ሁሉ በስገድ በደቂቃ አንተ ነገር የተመሰገበ የጨመረ የተጨማመረ ይሄዳል አሜን የጌታ ስም ይባረክ አሜን ስለዚህ ክርስቲያኖች ደስ ይበላችሁ አሜን ክርስቶስ ይሄ የሚያበዛ የናንተ ነው አሜን የጌታ ስም ይባረክ አሜን ሰላም አይምሮን ሁሉ የሚያልፍ ሰላም የሚሰጠው ጌታ ብቻ ነው አሜን አረፍት የሚሰጥ ጌታ ብቻ ነው አሜን ስለዚህ ይሄን ቃል እግዚአብሔር ሊቆልናል ቃሉን እግዚአብሔር ይባርክልን አሜን ጌታ ብስቶ ባርካችሁ ወገኖቼ ይሄን ቃል የሰማችሁ የራሳችሁ አድርጉት አሜን በህይወታችሁ ውስጥ በልባችሁ ሰውሩት አሜን የእግዚአብሔርን ቃል በልባችሁ ሰውሩት አሜን ያኔ ልባችሁን ሊያገኝ የሚፈልገው ልባችሁን ሊያገኝ አይችልም አሜን የእግዚአብሔር ቃል በልባችሁ ውስጥ ከተሰወረ አሜን ስለዚህ ኢየሱስ ክርስቶስ ሰው ወደ ከፍታ ሲወጣ ማለት ለምሳሌ በስልጣን ላይ ሰው ከወጣ ማለት ነው ታች ያለውን ይረሳል ጌታ ኢየሱስ ግን ከፍታ ላይ ወጥቶ ምን አየ የሰው ሽግር ሁሉ አየ አሜን ይሄ ነው ያንተ ጌታ ይሄ ነው ያንቺ ጌታ ባለስልጣኑ ከረሳ አገር ገጂ ከረሳ ኢየሱስ ክርስቶስ አይረሳም አሜን ጌታ ስም ይባረክ አሜን እና እግዚአብሔር እንዲሁ ሰማይንና ምድርን ፈጥሮ ማለት ነው ይሄ አባታችን ይሄ አምላካችን አንድ ባለስልጣን አንድ አገር የሚገዛ ብቻ አይደለም ሰማይንና ምድርን የፈጠረ ሁሉን የሚያስተዳድር የሰው ልብ ሁሉ የገዛ የሰው ልብ ተስተንፋሱን በእጁ ጨብጦ የያዘ እግዚአብሔር እሱ አባታችን አምላካችን ነው ጌታ ብስቶ ባርክ አሜን ወገኖቼ ይሄን ቃል ጌታ ይባርክልን ጌታ አብስቶ ይባርካችሁ ይሄን ቃል የሰማችሁ እግዚአብሔር ለበረከት ያደርግላችሁ የናንተ ነገር ትንሽም ያበዛ የጨመረ ይሁንላችሁ ጤናችሁ ሰላማችሁ ትዳራችሁ ይባረክ አሜን የጌታ ስም ይባረክ አሜን እግዚአብሔር ይባርካችሁ ፕሮግራሙን ጨርሰናል ጌታችን እግዚአብሔር ይባርክሽ አሜን የእግዚአብሔር ስም ተመሰገነ ይሁን